ሰላም ሰላም ውድ የኢትዮ ጆን ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ባላችሁበት ሰላማችሁ ይብዛ እያልኩ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህ ኢትዮ ጆን የሰኘው ቻናላችን ነው። የተለያዩ አዳዲስ ቪዲዮዎችን በምንለቅበት ጊዜ እንዲደርሱት ከፈለጉ ታች ያለችው ሰብስክራይብ የምትሉና ደውሏን በመጫን ቪዲዮ የምንለቅበት ጊዜ ጥሩ እንዲደርሱት ማድረግ ይችላሉ። ኦኬ፣ ወደ ዛሬው ቪዲዮችን ስንገባ እንዴት አድርገን ፖርን ሳይቶችን ብሎክ እንደምናደርግ እናያለን ማለት ነው። ማለትም የሴክስ ዌብሳይቶችን እንዴት አድርገን ብሎክ እንደምናደርግ ማለት ነው። ኦኬ፣ በመጀመሪያ እታች እዚህ ጋር የኔትወርክ ምልክት አለች ይታያቸዋል መሰለኝ። እሷ ጋር ሄደን ራይት ክሊክ እናደርግ እና ኦፕን ኔትወርክ ኤንድ ሼሪንግ ሴንተር የምትላለች እሷን ክሊክ እናደርጋታለን። በዚህ ጊዜ በመጣለ ምርጫ እዚህ ጋር እንደምታዩት ኢንተርኔት የሚላለ እሱን ክሊክ እናደርገዋለን። እታች እንወርድና ፕሮፐርቲ የሚለዋን ቾይስ እንመርጣለን። ከዛን እዚህ ጋር ኢንተርኔት ፕሮቶኮል ቨርዥን የሚለዋለ እዚህ ጋር ቲሲፒ አይፒ ፎር የሚለውን ማለት ነው። እሱን ክሊክ እናደርግና ታችወርደን ፕሮፐርቲ ይለዋል። ይህ ቾይስ በሚመጣልን ጊዜ ይኸው እዚህ ጋር የምታዩታል። እታች ዩዚንግ ተ ፎሎዊንግ ዲኤንኤስ አድሬስ የሚለው ላይ እታች ያለውን አይፒ አለ። ይኸው እዚህ ጋር ይኸው ቦልድ አድርጌ ያሳያችኋለሁ። ይህንን አይፒ እናስገባለታለን ማለት ነው። እታች ይህንን አይፒ ካስገባለት በኋላ ኦኬ እንለዋለን፣ ክሎዝ እንለዋለን። ጨርሰናል ማለት ነው። አይፒያችን ዲኤንኤስ እናስገብታል። አሁን ወደ ብራውዘራችን ገብተን መሞከር እንችላለን። እንዳሳያችሁ እዚህ ጋር ይኸው ጉግል ወይም ዚጋ ፎን ይህ እዚህ ዌብሳይቶችን ያመጣና አንዱ ዌብሳይት አሁን ያላቸው ነው። ይኸው ልክ እንደዚህ እንደምታዩት ፕራይቬሲውን ብሎክ እንደተደረገ ያሳየናል ማለት ነው። ይሄ ለምንድን ነው? ያው ህጻናቶች ምናምን የሚጠቀሙበት ከሆነ ፒሲያችንን እነሱን ያው ለመከላከል ይጠቅመናል ማለት ነው። ይህን ይመስላል የዛሬው ቪዲዮችን። ስለተከታተላችሁ እናመሰግናለን። ኢትዮ ጆን ነን። የሚቀጥለው ቪዲዮ እስከምንገናኝ ሰላም የተመኘባችሁ። ABCD the tingles skrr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 r